መጀመሪያ እራስሽ መስታወቂ ስ ስሜ ደሞስ ይባላል። ለምንድን ነው የመጣሽ? ለሶፊያ ስጦታ ለመስጠት። እንዴት ስጦታ ለመስጠት አሰብሽ? የሚንግድ ፕሮግራም በጣም ደስ ሶፊ እየመጣች ነው አሁን ነገርናታል። እና ምን እንደምትል እዚህ ጋር ቁጭ ብለሽ ጠብቀሻት ስትሰጫት የምትለውን ስሜት እኛም አብረንሽ እንጋራለን። እና ፈራሽ ግን እንዴ? ሶፊ ምን ትላለች ብለሽ አልፈራሽም? እሺ ጋሚ እናመሰግናለን። ከዛ በፊት ሶፊ ይችን እስኪ ማይክ እጅሽ ላይ ያዛል። ይሄ አንቺ ራስ ታወራለሽ። አዙረሽ ታሳየኝ ስሙ የኔ መንገድ ይላል። ሶፊያ እወድሻለሁ። በጣም ነው የሚያምር። ልብ ቅርጽ ምን ይገልጻል? መንገድ ምንም
ምንድን ነው ምንድን ነው? ስራ ላርጎ ከምን ለምን ሰራ ቢ? አዎ ስራ ቢ። እስኪ ንገረኝ እንዴት ሰራችሁ? የለም የኔ መንገድ ናቸው ሲጋ ሶፊያ የኔ ስም አለ ወድሻለሁ። ለምን በጣም ወድሻለሁ። ቆንጆ በጣም ደስ ብሎኛል ስላገኘሁሽ። የኔ ነገር ፕሮግራም ታያለሽ ስታዩ ምንድን ነው የሚሰማሽ? ምን ታገኝበታለሽ? አንቺ ልጅ ነሽ በጣም ደስ ይላል። ታለሽ ፍቅር አለሽ ይሄ ደግሞ ጠይቀት ያለው በጣም አመሰግናለሁ። እሺ ዳንኤል አላህ ይደግሽ። አንደው ከዚህ ሰው ከሚወደው በላይ አላህ ይወደው ይበልጣል አይደል? ለዚህ አላህ ይደግሽ። በጣም አመሰግናለሁ። አላህ ይደግሽ። በጣም ደስ ብሎኛል ስላገኘሁሽ። እም ሰምተከለ